ውድ ክቡራን የኢትዮጵስት አድማጮቻችን ሰላምታችን ከያላችሁበት የዓለም ዳርቻ ይድረሳችሁ እያልን ወደ ዛሬው የያዝንላችሁ የተለያዩ ዜናዎች እናልፋለን። በቅድሚያም ወደ ያዝንላችሁ ዜና ስንሸጋገር የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የዴሞክራት ፓርቲ እጩን ጆ ባይደንን በቀጣዩ ምርጫ የሚያሸንፍ ከሆነ የአሜሪካን ህልም ይቀጫል ሲሉ ተናገሩ። በሪፐብሊካን ፓርቲ ብሔራዊ ስብሰባ ላይ ተገኝተው ንግግር ያሰሙት ፕሬዝዳንቱ ተቀናቃኛቸውን የአሜሪካን ታላቅነት የሚያወድም ሲል ገልጿቸዋል። የአሜሪካ ሁለቱ አውራ ፓርቲዎች ወደ ምርጫ ከማምራታቸው ጥቂት ወራት አስቀድሞ ሞቅ ደመቅ ያለ ብሔራዊ ስብሰባ ያከናውናሉ። ጆ ባይደንን ለፕሬዝዳንትነት ያጩት ዴሞክራቶች ባለፈው ሳምንት ስብሰባቸውን በኮሮና ቫይረስ ምክንያት በቴሌቪዥን ስርጭት ብቻ እንዲሆን አድርገው ነበር። በዚህ ሳምንት ተራው የሪፐብሊካን ነው። ለሶስት ተከታታይ ምሽቶች የዘለቀው ብሔራዊ ስብሰባ ሐሙስ ምሽት ተገባዷል። በዚህ ስብሰባ መቋጫ ላይ ንግግር ያሰሙት ፕሬዝዳንት ትራምፕ ዴሞክራቶች በአሜሪካ ከተሞች አጥፊዎችን በማሰማራት ውድመት ያመጣሉ ሲሉ ወቅሰዋል። ሁለቱ እጩዎች ከዚህ ቀጥሎ ወደ ክርክሮች ያመራሉ። አንዳቸው ስለ አንዳቸው መልካም ማውራት የማይቀናቸው እጩዎች በክርክሮቹ ላይ አፍላፊ ይነጋገራሉ ተብሎ ይጠበቃል። ወደ ዛሬው ፕሬዝዳንቱ ከተናገሩት ንግግሮች መካከል ስናልፍ ሐሙስ ዕለት ለደጋፊዎቻቸው የምረጡኝ ድምጽ ያሰሙት ፕሬዝዳንት ትራምፕ የአገራቸው ኢኮኖሚ ያደቀቀውን የኮሮና ቫይረስ ወረርሽኝን ድምጥማጡን እንደሚያጠፉ ቃል ገብተዋል። በርካቶች በተገኙበት በፓርቲያቸው በይፋ የጣቹት ዶናልድ ቀጣዩ ምርጫ የአሜሪካን ህልም የምናድንበት አሊያም ሶሻሊስት አጀንዳ ያላቸው መጥተው እንዲቀጩት የምንፈቅድበት ነው ሲሉ ተደምጠዋል። ድምጻቸው ህግ የሚያከብሩ አሜሪካውያንን ሊያድን ይችላል፣ አለበዚያ ግን በጥባጭ አክራሪ ወንጀለኞች ዜጎቻችን እያስፈራሩ የሚኖሩበት ይሆናል ብለዋል። ትራምፕ አመፀኛ ተቃዋሚዎች የሚሏቸው በተለይ ከቅርብ ጊዜ ወዲህ ብላክ ላይቭስ ማተር የጥቁሮች ህይወት ዋጋ አላት በሚል አደባባይ ለተቃውሞ የወጡ አሜሪካውያንን ነው። ተቃዋሚዎቹ ትራምፕ ንግግር በሚያሰሙበት ወቅት ዋይት ሀውስ በር ላይ ድምጻቸውን ሲያሰሙ ነበር። ምንም እንኳን ትራምፕ ይህንን በመፍራት በዋይት ሀውስ ዙሪያ አዲስ አጥር ቢያስገነቡም የተቃዋሚዎቹ ጩኸትና የመኪና ድምጽ አልፎ አልፎ ይሰማ ነበር። ባለፈው ሳምንት ስብሰባ ያደረጉት ዴሞክራቶች የአሜሪካን የዘር መድሎ ያለባት ማህበረሰባዊና ምጣኔ ሀብታዊ እኩልነት ያልሰፈነባት አድርገዋል ስለዋል በማለት የወቀሱት ፕሬዝዳንቱ አገራችንን እያወደሙ ያሉ ዴሞክራቶች አገር እንምራ ሲሉ አያፍሩም ሲሉ ጠይቀዋል። የዋሽንግተን ከተማ መገናኛ ብዙሃን የትራምፕ ስብሰባ ላይ ከ1500 በላይ እንግዶች ተገኝተዋል፣ የተቀመጡትም በጣም ተጠጋግተው ነው ሲሉ ዘግበዋል። አልፎም እንግዶቹ የአፍና አፍንጫ መሸፈኛ አለማድረጋቸውንም ጽፈዋል። በስብሰባው ላይ የፕሬዝዳንቱ ልጅና የዋይት ሀውስ አማካሪ ኢቫንካ ትራምፕ ንግግር አድርገዋል። ሌሎች ነባር የትራምፕ አስተዳደር ሰዎች ዲስኩር አሰምተዋል። አንድ ሰዓት ገደማ የፈጀ ንግግር ያደረጉት ፕሬዝዳንቱ እስካሁን ያስመዘገቧቸውን ድሎች እያነሱ ራሳቸውን ሲያደንቁ ተስተውለዋል። በየመሃሉ ደግሞ ተቀናቃኛቸው ጆ ባይደንን ሲያብጠለጥሉ አምሽተዋል። የፕሬዝዳንት ባራክ ኦባማ ምክትል የነበሩት ጆ ባይደን በትዊተር ገጻቸው ላይ ዶናልድ በእኔ ዘመን ድህነት አይሰማችሁም ይላል፣ እስቲ አሁን ምን አይነት ድህነት ይሰማቸዋል ሲሉ ተፎካካሪያቸውን በነገር ወጋ አድርገዋቸዋል። ትግራይ ክልል ምርጫ ለመወዳደር ከተመዘገቡ 11 የግል ተወዳዳሪዎች መካከል 6 ግለሰቦች በተለያዩ ምክንያቶች ራሳቸውን ከምርጫው ማግለላቸውን
የክልሉ ምርጫ ኮሚሽን ህዝብ ግንኙነት ኃላፊ አቶ መርሳ ጸሐዬ ገለጹ። በትግራይ ክልል በግል ከሚወዳደሩ ፖለቲከኞች አንዱ አቶ አታክልቴ ገብረስላሴ ከክልላዊ ምርጫ ራሳቸውን ማግለላቸውን አረጋግጠዋል። ለምርጫ ቅስቀሳ በመገናኛ ብዙሃን የአየር ሰዓት እንደሚያገኙና የምርጫ ኮሚሽን የህትመት ወጪያቸውን እንደሚሸፍን አምነው ውድድሩን ቢቀላቀሉም ለጥያቄዎቻቸው ቀና ምላሽ ባለማግኘታቸው ራሳቸውን ከምርጫው ለማግለል መወሰናቸውን አስረድተዋል። በኮሮና ቫይረስ ምክንያት ሰው መሰብሰብና ከቤት ቤት እየተዘዋወሩ መቀስቀስ አይቻልም። ስለዚህ በራዲዮና በቴሌቪዥን መቀስቀስ ካልቻልኩ ወጪን ተሸፍኖ በተለያዩ ቦታዎች ሐሳቤን ምገልጽባቸው መግለጫዎች ካለጠፍኩ እንዴት እቅዴን ለሰው አስተዋውቃለሁ ሲል ቅሬታቸውን አቶ አታክልቲ ገልጸዋል። የምርጫ ኮሚሽኑ ድጋፍ ሊሰጣቸው ፈቃደኛ ባለመሆኑ ራሳቸውን ከውድድሩ ማግለላቸውን የገለጹት ፖለቲከኛው እቅዴ ለሰው ማሳወቅ ካልቻልኩ በምርጫው መሳተፌ ትርጉም የለውም ሲሉ አስረድተዋል። በጀትን በተመለከተ አንስተው የነበረው ጥያቄ ሲያብራሩም የኛ ጥያቄ ብር ስጡን ሳይሆን ወጪያችንን ሸፍኑንልና አስፈላጊውን ግብዓት አሟሉልን ነው ብለዋል። በክልል 11 የግል ተወዳዳሪዎች ተመዝግበው እንደነበርና ባለፈው ሳምንትም ከበጀት እንዲሁ ከአየር ሰዓት ጋር በተያያዘ ጥያቄና ቅሬታ ሲያቀርቡ እንደነበር ይታወሳል። አቶ አታክልቲ ባለፉት ጊዜያት የመልካም አስተዳደር እጦት፣ የመሬት አስተዳደርና ስራ አጥነት በተመለከተ ለመንግስት ጥያቄ ሲያቀርቡም እንደነበር ለማስታወስ ተችሏል። ችግሮቹ ሊፈቱ ባለመቻላቸው ቅሬታ ከማቅረብ በዘለለ ምክር ቤት ገብቼ የህዝቡን ድምጽ ለማሰማትና ምክር ቤቱ መፍትሄ እንዲያስቀምጥ ለመታገል አስቤ ነበር በምርጫ የተመዘገብኩትም ሲሉ ተናግረዋል። ሆኖም ግን ከኮሚሽኑ የሚጠብቁትን ድጋፍ ባለማግኘታቸው በውድድሩ መግፋት እንዳልቻሉ አስረግጠዋል። ከክልላዊ ምርጫ ራሳቸው ካገለሉት መካከል ገሚሱ በምርጫ በግል እጩነት ለመወዳደር የአንድ ሺህ ሰው የድጋፍ ፊርማ ማሰባሰብ ያልቻሉ ሲሆን የተቀሩት በጀት ስላልተሰጣቸው እንዲሁም የአየር ሰዓት ባለማግኘታቸው ነው ራሳቸውን ያገለሉት ተብሏል። የምርጫ ኮሚሽኑ በሰጠው መግለጫ በአቅም ውስንነት ምክንያት ለግል ተወዳዳሪዎች የገንዘብና የመገናኛ ብዙሃን አየር ሰዓት ማቅረብ እንደማይቻል አስታውቋል። በሌላ በኩል የትግራይ ክልል ምርጫ ኮሚሽን ነሐሴ 18 ቀን 2012 ዓ.ም በሰጠው መግለጫ በርካታ ድምጽ ሰጪዎች እየመዘገበ መሆኑን አስታውቋል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ መርሳ ጸሐዬ እስከ 2.6 ሚሊዮን ህዝብ የድምጽ መስጫ ካርድ ይወስዳል ተብሎ ቢጠበቅም እስከ ሐሙስ በሚቀየው ምዝገባ እስከ 3 ሚሊዮን መራጭ ይመዘገባል ተብሎ እንደሚጠበቅ በመግለጫው አስታውቋል። የህዝብ ግንኙነት ኃላፊው ከሀገር ውስጥም ሆነ ከውጭ ምርጫ ታዛቢዎች ወደ ክልሉ ሄደው የምርጫውን አፈጻጸም መታዘብ ይችላሉ ብለዋል። አቶ መርሳ በምርጫው የሚወዳደሩት አምስት ፓርቲዎች ነሐሴ 15 ቀን 2012 ዓ.ም የመጀመሪያ ክርክር ማድረጋቸውን አስታውሰው በቀጣዩ አራት ክርክሮች በፓርቲዎች መካከል ይከናወነዋልም ብለዋል። በቀጣዩ ዜና ስንሸጋገር ብልጽግና ብቁ መሪዎችን ለማፍራት እንደሚተጋ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ የብልጽግና ጉዞ ለኢትዮጵያ ትርጉም ያለው ለውጥ ከማሳካት በዘለለ ብቁ መሪዎችን ለማፍራት እንደሚተጋ አስታወቁ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባሰፈሩ ጽሑፍ እንደ ንስር የሩቁን የሚመለከቱ ከዋና ዓላማቸው ሳይዛነፉ ግባቸውን የሚመቱ በትጋት አሻራቸውን አኑሮ የሚያልፉ ጽኑ መሪዎች ብሩህ ነገን ይተልማሉ ብለዋል። አያይዘውም ከነጠላ ጉዳይ ይልቅ ምሉ እይታን የሚያስቀድሙና ከችግር በላይ ከፍ ብለው መፍትሄን የሚያፈልቁ ዜጎች ውድ የሀገራችን ሀብቶች መሆናቸውን ጠቁመዋል። እንቅፋትና ጋሬጣውን አልፈው መውደቅና መነሳቱን ተቋቁሞ ድል የሚያስመዘግቡ ብርቱ ወጣቶች የኢትዮጵያ የመጪውን ዘመኗ መሀንዲሶች መሆናቸውንም ገልጸዋል። ኢትዮጵያም እነሱን ይዛ የማይቀለበስ የስኬት ጫፍ ትደርሳለችም ነው ያሉት።